እኛ እንደው የቃሉ ማስተላለፊያ ነን እንጂ የምናገር የሚያስተምር እግዚአብሔር ነው። እግዚአብሔር ደግሞ ሲያስተምር በተለያየ መንገድ ያስተምራል። እግዚአብሔር በተለያየ ጎዳና ሲያስተምር አይተናል። ዋቀዮ ከለቲ ገራገራቲን በርሲሳ ይሮ ዋቀዮ በርሲሱ ስሙ አገረረ ጉያሃራ ከና ካውንሳ በርኑ ተኬኛ ከንተኡ ወንጌለ ቁልቁሎ ማቴዎስ ቡቁና ለማ ለኮርሰ ተኮ ካስተኒ ጋፈ ኢላልተን ዋይ ጎዳንሳ ጊፍቲ ኬኛ ቁልቁልቲ ድበሮ ማርያም ኢልመሼ ወሌቴን ግብቲ ኬሰቲ ረኮሼ ጉባ ቀቀበ ዋቀዮን ኑፍ ጀዴ ፎንን መደማ ኡፈቹ ሳቲ አካቶ ፊሳምቶት ለካሜ ረኮፊ ግድራን እሳፊ ሀደሳ ወሌቴን እረቀቀቤ ጅራ እግዚአብሔር ነኛ ብሎ ከሰማያት ሰማያት ከወረደ በኋላ ከድንግል ማርያም ተወልዶ የኛን ያ አስቸጋሪ የሆነውን ሥጋ ከለበሰ በኋላ በልደቱ እስከ ቀራንዮ ያየው መከራ የዋዛ የፈዛዛ ጉዳይ አይደለም። ዋቀዮ ኢልመነማ በርባጨ ጋፈዱፉ ጀልከ በደጎንጎራ አዳምራ ካሴ አመከራኒዮት ዋሉንዱማ ደንበይ ዋሉንዱማ ኦብሴ እርገማ ፈይሱማ ኢልመነማ ከነራውቴ ጅራ በርሱን በረክርስቶስ ጠለቱ ያ ዘመን ክርስቶስ በሚወለድበት ዘመን ላይ ሥጋዊ ገዢ የሆነው ዓለምን ይገዛ ያስተዳድር የነበረው በይሁዳ ቤተልሔም ሄሮድስ የሚባል ጨካኝ ንጉሥ ነበረ። በረክርስቶስ ኢልመነማ ፈይሱ ፎን ኢልመነማ ኡፈቴ ገረዱኛ ከናትሩፉ ብየሰና ቤተልሔም ይፍናኖ እሺ ብየ ይሁዳ ሆገና ከንቱሬ ቡልቻ ከንቱሬ ፎኒቲን ሞትቸ ደባ ሞትቸ ጀላ ሄሮድስ ጀለሙዳ ዋይና ለቹ ክርስቶስ ብየ ኢየሩሳሌም ፊ ቤተልሔም ናኖ እሺ ሁንዱ መጥጋ ፈደጋሙ ወሬን ሰባ ሰገሎታ ከርቤ ከበተኒ ኢጣነ ከበተኒ ኡርጎፍቱ ፍደኒ ኢሳፍ ሰገዱ ዳፊ ወልቲ ከበበኒ ይላ። ዛሬ ለክርስቶስ ክብር ለቤተ ክርስቲያንም ለቅዱሳንም ክብር ዛሬ የምናደርገው በቤተ ክርስቲያናችን ብቻ የሚደረገው የማይጠንቱ ስርዓት የቅዳሴው ስርዓት መባን የማቅረቡ ስርዓት እጣን ዘቢብ የተለያዩ ንዋያቶችን በመስጠት የምናገለግል ሰዎች እግዚአብሔር የወደደውን ስላደረጋችሁ ደስ ልላችሁ ይገባል። ልላችሁ እግዚአብሔርን አመስግኑ። እኛ ያላወቅነውን የማናውቀውን ነገር አናደርግም። ያልገባነው አባቶቻችን ያላስተማሩን ነገር አንፈጽምም። አባቶቻችን ባስተማሩን ልክ በነገሩን መሰረት የምንፈጽማቸው ሁሉንም ነገር በሥርዓቱና በሕጉ ነው። ነዛ ሰባ ሰገል ለክርስቶስ የሚገባውን ንጹሕ ባሕሪ የሆነውን ክርስቶስ ለሱ የሚያስፈልገውን ዕጣን ከርቤ የተለያዩ ነገሮችን ይዞ ወደ እሱ ቀረቡ ይላል ሊሰግዱለት። ዛሬ ለክርስቶስ እንድትሰግዱ ዕጣን ጧፍ ይዛችሁ የምትመጡ በቤተ መቅደስ የምታገለግሉ በውጭም ሆናችሁ በጉልበታችሁ የምትራዱ እግዚአብሔር ምን አይል እናንተን እንደወደደ ማሰብ አስፈልጊ ነው። ከዚህ በኋላ እንግዲህ የአይሁድ ንጉሥ ወዴት ነው ከኮቦንም በምስራቅ አይቴን ልንሰግድ መጥተናል አሉ። እንግዲህ አስቦት ለቹ ክርስቶስ መለጠ ጉዳ ከንታይ
ሄሮድስ ውበቹ ከንደንደ መለጡ አከይሳኒ ፍተው ኦርጂ ሰሚረት አርገኒ ሰባ ሰገል ለክርስቶስ ሊሰግዱ ተደስቶ አለዱ ኮኮቡን በሰማይ ተመልክቶ ያ ኮኮብና የጌታ ልደትን አንድ ላይ ሲቆጥሩ ስለተገኘ ነዚህ ሰባ ሰገል ኮኮቡን አይተን ልንሰግድ መጥተናል ብለው በመስራቅ በኩል መጡ ይላል። ክርስቶስ የተወለደው በቤተልሔም በመስራቅ በኩል ነው። ክርስቶስ ከነለቴ ከረባሃራን ቤተልሔም ይጥላላ ቦሊንከኛ ልቦንዲ ገረባሃ ኢላላ ጋፈጀደን ወደ መስራቅ ተመልከቱ ዝባል ፀሐይ በመስራቅ ወጣል። ፀሐይ ጽድቅ ክርስቶስ የሆነው በመስራቅ በኩል የወጣ ክርስቶስ በዚህ ፀሐይ ስለምትመሰልሳ ደመና ደመናው ደግሞ ዝናብን ያስገኘው ይህ ደመና እመቤታችን ዝናቡ ክርስቶስ የሆነው ያ ኮከብ ወይ ደግሞ ጨረቃ የተባለቻ እመቤታችን ፀሐይ ጽድቅ የሆነው ክርስቶስን አስገኘችልን። ገረባሃ ጋፈ ይላሉ ባህራን ከንደው አዱራ በከልት በሪ አዱራምባ ይሸዳቴ ሰጋፈታቱ አዱንኩን ከበርገመ ክርስቶስ ገረባሃን ቤተልሔሚቲን ወሪ ሰባ ሰገሎታ ክርስቶስ ሰገዱ ከኖፈን ከረባሃራ ዋንተና ገረባሃ ይላላ ገረምና ገረሚጣ ይላላ እንጀለም ገረካባስ ከባስ ላላ እንጀረም ገረከም ላላ ገረምኔ ወዴት ነው የምንመለከተው? ግበጣ ገረከም ላላ ገረም በመስራቅ ወዳለው በራ መጣኝናል። በትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 ላይ በመስራቅ ወዳለው በር አሁን በዚህ ጀርባ ብትመለከቱት ካህናቶች በመስራቅ ይገባሉ በሰሜን በደቡብ አይወጡ በምዕራብ አይገቡ። ያ ክርስቶስ በር የሆነው አያችሁ ሰር መታይሳ ንቦንቄኝ ቤተልሔም ራቲ ገረበለ ቁልቁልም አከሰ ጋመሰንም ሰር ቁልቁልን ሰዓትን በራቲ እንደሉ በህ ከረኛን ጀረኛት አረጋመና ሌላው እንግዲህ ቤተክርስቲያን አራት በር ስለራት በአራት በር ያለው ምስራቁንም ምዕራቡንም ሰሜኑንም ደቡቡንም አባቶቻችን ይባርኩታል። አፖሪንኬል ካበስ ክበስ ባስቂያስ ኤብሱ ማሪፍ ክርስቲያን ከንጅራቱ ከለጅ ተቆፋብት ናኖ ተቆፋብት ወደ አራቱ መቅዳቻ በዚህ በር ይኖራል በዛም በር አለ በዚህ ይኖራል በዛም በር አለ። የምስራቁ በር ግን ከሁሉም ይቀርባል። ክርስቶስ የገባው በምስራቅ ወዳለው በር ስለሆነ ነው። ሲያመስግኑ ገለደሳ ያቀመጡ እንግዲህ በምስራቅ የመጣ ክርስቶስ ሊሰግዱም የሄዱ በመስራቅ በኩል ኮከቡን አይቶ ሰባ ሰገል ወደ ጌታ መጡ ወደ ኢየሩሳሌም። ከሩቅ አገር በየፈጎራ ገረ ኢየሩሳሌም ይፈኒ ክርስቶስ ይሰገዱ ዳፍ ካን ይጀና። እንግዲህ ሄሮድስ ደግሞ ጌታ ሲወለድ አገረ ገዢ ነው። መንግስቱን የሚመራ ሄሮድስ ነው። ሄሮድስ ይህንን ሰምቶ ደነገጠ። ኢየሩሳሌም ሁሉ ከእርሱ ጋር መቼም መደንገጣቸው አይቀርም። በራስ የማይተማመን እምነት ያለው ይፈራል ይጠራጠራል። እዚህ በዛሬ ጥርጣሬ የበዛ ብዙዎቻቸው የሚጠራጠሩት ክርስቶስን ስላላመኑ ስላልተቀበሉ ነው። ዛሬን ተመልሶ ክርስቶስን ተቀበል አይደለም እምሉ እኛ ክርስቶስን ያልተቀበልነው ጊዜና ያልሰበክነው ሰዓት የለንም።
ወር ያረ ክርስቶስን ፍረጣ ጀነን ክርስቶስ ፍረጡ ብረረበረ ጅሬኛ ከኛ በቆና ከኛ ታስስነራ ክርስቶስን ከመከበሉ አልፈን ተዋህደናል። ተዋህዶ ለዚህ ነው። እስቲ አመስግኑ። ተዋህዶ ስለሆናችሁ አመስግኑ። አሁን ጊዜው ክርስቶስን የምንቀበልበት ሰዓት አይደለም። ክርስቶስንማ ከተቀበልነው በሰላሳ አንደኛው ዓመት አራተኛው እንደገና ተባለችው ንግስት በጋዛ በኩል ወደ ኢየሩሳሌም ለስግደት ሄደችና 30 ዓመት የተባለው እንግዲህ ዘመኑን ብንቆጥሮ ምን ያህል ዘመኑ እንደናቀ እንደበዴ ማሰብ ያስፈልጋል። በረሶጆኒ አፉን ኢትዮጵያ ክርስቲያንን ማፍረጥ አረስ መንደረቅ እስተደ ማሪ ኦፍታ ፍረጣ ኦፍታ ተማና ወደ ደግዱ ለኛ አዲስ ጌታ አዲስ ሃይማኖት የለንም። ኖፍ ኦፍታ ሃራ አመንታ ሃራ ተሰለይ ዶንካለ ህንቀብሎ እኛ እኮ የምንቀበለው የተከበለው የተሰቀለው ክርስቶስን ነው። የድንግል ማርያም ክርስቶስን ነው። ሰባ ሰገል የሰገዱለትን ክርስቶስን ነው። እንደ ቅዱስ ጴጥሮስ እንደ ቅዱስ ጳውሎስ ለዚህ ክርስቶስ ሕይወታቸውን ገብሯል። አንገታቸው ተቆርጣ ሥጋቸው ለሰማይ ወፍ ለዱር አራዊ ተሰጥቷ ለክርስቶስ የምንሰብከው ክርስቶስን እንጂ ያ ቋንቋን ነገድን ብሔርን ዘርን ቋንቋን አንሰብክም። ለተከለለን ምን ዘክርስቶስ ሰደበ ድሮ ቆፋምት ድሮ ከነብለ ካንዶ እንደሎች ረከው ከድንደንደ ሞቶ በዛው የቀሩ አሉ። ሞቶ በዛው የቀሩ አሉ። ዘመን የረሳቸው ሰዎች አሉ። ያ ግን ዘመን የማይረሳው በሞትም ከመቃብር መካከል ያልቀረው የተረሳውን ክርስቶስን የምንሰብከው አመስግኖ አገር እንደተሳ ገለንዛፋተው በዚህ ክርስቶስ አናፍርበትም። ቅዱስ ጳውሎስ በአንደኛው ጢሞቴዎስ ምዕራፍ 1 ስራ 2 ላይ አናፍርበትም ያመነውን እናውቀዋለን ይላል። እትሌ ያሉ እትን ቃኖፍኖ እትን ሳልፈኑ እትን ሰዳኑ ኑትገሩ ከለለብኑ ክርስቶስና ዋንተ ኤቲፈጋ ሄሮድስ ከነደገ ኤቱነ ሄጀዳ ህነሄ ፍራት የሚመጣው ከእምነት ማነስ ከእምነት ጉድለት ነው። የካህናት አለቆች ህዝቡም ጻፎች ሁሉ ሰብስቦ ክርስቶስ ወደ እንዲወለድ ጠየቃቸው ይላል። ሉቦኒ አይሁዶታ ጀሮሰና ተጃጅላ